ነው እንደምንናገረው ስለ comparative እና superlative adjective ነው መጀመሪያ ስለ comparative adjective እና ላይ ከዛ በኋላ ስለ superlative adjective እና ተከታታይ በቀላሉ እናምና ተከታታይ comparative adjective መቼ የምንጠቀምባቸው ሁለት ሰዎችን ወይንም ሁለት ነገሮችን ለማመዛዘን ወይንም compare ለማድረግ ስንፈልግ comparative adjective ወጭ እንጠቀማለን በብዛት ኢንዲንጋቸው er ነው ኦኬ er በሚለው በብዛት ኢንዲንጋቸው ጋር ይሄ ብቻ አይደለም ኢንዲንጋቸው ለምሳሌ ግደይ is taller than tolosa ከቶሎሳ እና ከግደይ ማን ነው ረጅም ግደይ ነው ረጅም ግደይ ከቶሎሳ ረጅም ነው ይረዝማል ስንት ሰዎች ነው እያወዳደርን ያለ ነው ሁለት ሰዎች ግደይ እና ቶሎሳ So, በዚህ ጊዜ የምንጠቀመው ምን አይነት adjective ነው? Comparative adjective. So, taller የሚለው ምንድን ነው? Comparative adjective ነው. በምንድን ነው ያለቀው? በ-er ነው ያለቀው. ሌላ ደግሞ ሁሌ ማስታወስ ያለባችሁ ነገሮችን ስታመዛዝኑ በአማርኛ ራሱ ግደይ ከቶሎሳ ይረዝማል ከ እንጠቀማለን ማለት በእንግሊዘኛ Gidey is taller than Tolosa. Okay? Than emilom mettekam alabal comparative adjective lay. Lela misali. A sport car is faster than a motorbike. Ya sport makina ka motor faster. Ya faddan no. Yalalom so iziga faster emilom comparative adjective no. Bemindem yallekom be er ne yallekom than tetekmana. Ene imesal. Superlative enezi hulet ሁለት ሰዎች ወይንም ሁለት ነገሮች ማለት ኮምፔር ለማድረግ የሚጠቅመው ሱፐርላቲቭ ደግሞ ከሁለት በላይ ማለት ሶስት እና ከሶስት በላይ ያሉ ነገሮችን ወይንም ሰዎችን ኮምፔር ማድረግ ስንፈልግ ወይም ማመዛዘን ስንፈልግ ሱፐርላቲቭ አድጀክቲቭ እንጠቀማለን ያ ሱፐርላቲቭ አድጀክቲቭ ደግሞ ኢንዲንጉ በብዛት ኢንዲንጉ ምንድነው ኢየስ ነው ኢንዲንጉ ኦኬ ሌላ ደግሞ Abebe is the tallest boy in his class. ምን ያለ ነው? ከክላስ ውስጥ ካሉ ወንዶች አበበ ረጅሙ ነው ያለ ነው። ከማጋ ነው ኮምፔር ያደረገው ወይም ከማጋ ነው ያመዛዘን ነው ያለ ነው አበበ ክላስ ውስጥ ካሉ ተማሪዎች ጋር ነው ግልጽ ነው አይደል? tallest የሚለው ምን አይነት adjective ነው? superlative adjective ነው። ከዚህ በፊት ስለ article ስንናገር ታስታውሱ እንደሆነ definite article than ስንናገር ከ superlative adjective ጋር ዘን እንጠቀማለን ብለናል አይደል ሶ እዚጋ ለsuperlative adjective ያወራነው ሶ ዘን እንጠቀማለን ሶ the tallest ዛጋ የነበረው ምሳሌ እንደውም ይሄኛው ምሳሌ ነበር Everest is the highest mountain on earth ይሄኛው ምሳሌ ነበር የሰጠዋቸው አስታውሳለሁ ሶ the highest የሚለው ምንድን ነው superlative adjective ነው ዘን ተጠቅመናል definite article ምን ማለት ነው ምድር ላይ ካሉ ተራሮች ማውንቴን ማለት ተራራ ማለት ነው ኤቨረስት ከፍተኛ ነው ማለት ነው ይሄንን ይመስላል ተራራስ እነዚህ ፎርሞች እንጻፍና እናያቸው ቶል ቶል ነበረ ያ አጀክቲቭ ማለት ሄት ነው የሚያሳየን እርዝመት ቁመት ነው የሚያሳየን ወደ ኮምፓራቲቭ አጀክቲቭ ለመቀየር ያረን ጀምረናል ቶላር ወደ ሱፐርላቲቭስ ኤስቲ እንጀምራለን ቶለስት ለዛ ካምት ምንድነው ፋስተር ያ ፋስት ፈጥነት እንደሚያሳየና አጀክቲቭ ነው ወደ ኮምፓራቲቭ አጀክቲቭ ለመቀየር ፋስተር ወደ ሱፐርላቲቭ ፋስተስት አንዴ ተጠቅመን ታገኛለህ ሃይ high ማለት ኮምፓራቲቭ ለመቀየር higher ወደ superlative highest እንዴት በቀላሉ መቀየር ትችላላችሁ ስለምን እናያለን በቀጣይ እንትን ስለ intensifier እና ስለ mitigator እናያለን okay intensifier እና mitigator adjective ላይ የምንጠቀምባቸው ናቸው በጣም ጠቃሚ ናቸው ስለዚህ አሁንም የትም እንዳትሄዱ አብራችሁ ይቆዩ ከሻይ ብሬክ በኋላ እንገናኛለን ቻው